ሰላም ጤና ይስጥልን ውድና የተከበራችሁ ከድር ራያ ዩቲዩብ ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ሁሉ ሰላም ነው? ከኔ ጋር በጣም ሰላም ነው። ከልብ አመሰግናችኋለሁ። በመጀመሪያ እንግዲህ ያው በትንሽ ቀናት ማለት ነው ወደ 5000 ምናምን ሰብስክራይበር አድርሳችሁልኛልና ከልብ አመሰግናለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ዛሬ ደግሞ በአይነቱ ለየት ያለ አንድ ነገር ይዤላችሁ መጥቻለሁኝ። ይህም ነገር በእርግጠኝነት መገመት የምትችሉበት አጋጣሚ ይኖራል። መጀመሪያ ስሙን ከመናገሬ በፊት እናንተ ስሟን ዱቅ ዱቅ ማድረግ የምትችሉበት አጋጣሚ ቢኖር አሪፍ ነው። ይህ በአብዛኛው እንግዲህ ራያ ላይ ይህ ነገር ተግባራዊ ይሆናል። በራያ አካባቢ ሴት ልጅ ስትወልድ ጭስ የምትሞቅበትኝ ይህ ስሙ ምን ይባላል የሚለውን ያው እንግዲህ የተወሰነ እናንተ ስሙ እንዲታጤኑት ነው። ስሙ ላለመንገር ወደኋላ እያልኩኝ ያለሁትኝ። ስሙ እንግዲህ እንደምታውቁትኝ ቦለቅያ ይባላል። ቦለቅያ ማለት እንግዲህ በእኛ በራያ አካባቢ ሴት ልጅ ስትወልድ እዚህ ትሞቃለች። ይህን እየሞቀች እንደዚሁም ወይራ ትሞቃለች። ያው ወይራ ታውቃላችሁ መቼም በእርግጠኝነት የወይራ ማሟጫ ጥርስ ያነጻናሉ። ቆርጠሻ አኑሪልኝ ራያ ከበሩ ምናምን ይባላል እና ወይራ ለጥርስ መፋቂያ ብቻ ሳይሆን እንደዚሁም ደግሞ ለጭስ መሞቂያነት የሚያገለግል መሆኑን ሁላችሁም ታውቃላችሁ ብዬ አስባለሁ። ከዛ በመቀጠል ደግሞ ያው ትዝታንም ለማጫር ነው እንግዲህ ብዙዎቻችሁ ይቺ ነገር ትዝ ስትላችሁ ዋስታውሳለሁ ምናምን እናቴም በዚህ ትጠቀም ነበር ምናምን የሚለውን ነገር እንትን ታደርጋላችሁ። በነገራችን ላይ በአሁኑ ሰዓት ዘምኖ ተንቀሳቃሽም ያው አሉ። ከተንቀሳቃሹ ይበልጥ ግን ይሄ በአብዛኛው ያው አሪፍ ነው ተብሎ ይመከራል። ለምን ቢባል ጉድጓዱ እርቀ ሰራለሁ ከጉድጓዱ ላይ ተነስቶ የሚመጣው ጭስ በአብዛኛው ያው ማለት የምትሞቀውን ሴት መጉዳት አይችልም። እሳቱ ማለት ነው። እሳቱ ታች ነው የሚቀረው። እንግዲህ እንደምታዩትኝ እሳቱ ታች ነው ያለው። ከዛ በዚህ እርቀት መካከል ነው እንግዲህ ሊቀመጥ የሚችለው። እንግዲህ እንደምታዩትኝ ይህን ይመስላል ማለት ነው። ታች እንግዲህ ያው ይሄ እሳቱ የሚቀመጥበት አካባቢ ነው እና በእርግጠኝነት ይህን የራሱ መጠቀም ሲችሉ እንግዲህ ራያ ላይ በጣም በአብዛኛው ወይዛዝሪቶቹ ወይም ወይዘሮዎቹ በጣም ቆንጆ የሚሆኑትኝ ይህን ሲጠቀሙ ቅቤ ይቀባሉ። በዛ ላይ ደግሞ ይህን በአግባቡ ከሞቁ ማለት ነው ወዲያው በወርና በሁለት ወራቸው ሲወጡ ያው እንግዲህ የጧት ጮራ መስለው ነው የሚወጡትኝ። ይህ ደግሞ ያው በተግባር የተረጋገጠ ነገር ነው። እንግዲህ ብዙዎቻችሁ ትወዱታላችሁ ብዬ አስባለሁኝ። ይህንም ደግሞ ያው ያልሞከራችሁትኝ እንግዲህ በተግባር ለመሞከር ምናምን ትጥራላችሁ። የምነግራችሁ ነገር ያው እንግዲህ ሙያም አለን ማለት ይቻላል። ይችን እንግዲህ እኔና አንድ ባልደረባዬ ነው እንደዚህ አድርገን አሳምረን የሰራናት። አስፈላጊ ከሆነ ያው ምናልባት ለማማከርና እንደዚህ አስፈላጊ ነገሮች ካሉ እንግዲህ ያው ትደውሉልናላችሁ። እኛ ደግሞ በሀሳብ ወይም ካላችሁበት ቦታ ድረስ በመምጣት ይህን ነገር ያው ለመስራት እንተባበራለን። እናንተ ለመሞቅ ያብቃችሁ ለማለት ነው። እንግዲህ የምታዩትኝ ይቺ ዙሪያዋ ይቺ መነሻዋን ህይወትኝ እዚች ላይ እዚች የሆነች እንጨት ነገር ደግሞ እንዳይበላቸው እንጨት ነገር መቀመጥ ትችላለች፣ እዚች ክሮስ ላይ ማለት ነው። ከዛ እዛች ላይ እግራቸውን አድርገው በስርዓት መሞቅ የሚችሉበትኝ አጋጣሚ አለ። ከዛም ደግሞ ያው ይህን ከሞቁ በኋላ ቢያንስ የሚሞቅበትኝ ያው የሰዓት ቆይታ ለግማሽ ሰዓታት ያክል በደንብ ላበት እስከሚወጣቸው እና እንደዚሁም ደግሞ ቅቤው እስከሚቀልጥ ድረስ ይሞቃሉ ማለት ነው። ያ ለጤንነታቸው በጣም አሪፍና ወሳኝ የሆነ ነገር እንደሆነ ነው የሚነገረው። በአብዛኛው ምናልባት ራያ አካባቢ እንደ ባህል ይህ ነገር የተለመደ ነው። በተለያዩ ምናልባት በአማራ ማስ ሚዲያ ይህን ነገር በተግባር አይታችሁታል። እየተሞቀ ምናልባት እየተሞቀ አሳየ ምናምን የምትሉኝ ከሆነ ደግሞ ጻፉልኝ። ቀጣይ እየተሞቀ በተግባር አሳያችኋለሁ፣ ጭሱ እንዴት እንደሚጓፈጥ ምናምን። ከዛ እንደገና የምትሞቀው ልጅ ደግሞ የምን ያክል ጭሱ እንትን እንደሚላተኝ ያን ነገር ራሱ ያው ማየት ይቻላል። ይቻት በጎን እና በጎን ያለችው የእግር ማስቀመጫ ማለት ነው። ያው ብዙ እንዳይሞቃቸው ይህን ነገር ይጠቀማሉ። ስለዚህ እንግዲህ ያው እኔና ጓደኛዬ ወይም ባልደረባዬ እንደዚች አይነት ሙያ አለችን ማለት ነው።
ለሙያችን አድናቆት እንደምትሰጡ ያው እንገምታለን። ከልብ ከልብ አመሰግናለሁኝ። ሰብስክራይብ፣ ሼር፣ ኮሜንት በማድረግ ማዳረስ እንደተለመደው እንድትችሉ እጠይቃለሁ ማለት ነው። አመሰግናለሁ።